ወንጀል መርማሪዎች ጋር በመሳተፍ ኤፍቢአይ ስራ መጀመሩን የፌዴራል ፖሊስ ኮሚሽን አስታወቀ። ኮሚሽነር ጀነራል ዘይኑ ጀማል በሰጡት መግለጫ ከምርመራው ዓላማዎች አንዱ የቦምብ ጥቃቱ ማን ላይ ያነጣጠረ ነው የሚለው ማወቅ ተጠቃሽ ነው ሲሉም ተናግረዋል። ጥላሁን ካሳ ተከታትሎታል። የቦምብ ፍንዳታውን ተከትሎ የፌዴራል ፖሊስ ኮሚሽን የምርመራ ቡድን አዋቅሮ በአሁኑ ሰዓት ምርመራ እያካሄድን የሚገኘው በዚህ መሰረት ዝርዝር የምርመራ ሂደቱን የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል ዘይኑ ጀማል ጋዜጣዊ መግለጫ ሰጥተዋል። በጋዜጣዊ መግለጫቸው ይህ የምርመራ ቡድን አደረጃጀቱ ምን ይመስላል የሚለው ቀዳሚው ነበር። ይሄ ቡድን ከፌዴራል ፖሊስ ሰፊ ልምድ ያላቸው መርማሪዎች ያካተተ ነው። ከአዲስ አበባ ፖሊስ እንደዚሁ ሰፊ የምርመራ ልምድ ያላቸው ኤክስፐርቶችን ያካተተ ነው። ከብሔራዊ መረጃና ደህንነት አገልግሎት ሰፊ የመረጃ አሰባሰብም ሌሎችም ልምዶች ያላቸው ኤክስፐርቶች ያካተተ ነው። ከአቃቢ ሕግም እንደዚሁ እና በዋናነት ከነዚህ ከሀገር ውስጥ ከነዚህ አራት ተቋማት የተውጣጡ የኤክስፐርት ቡድኖችን የያዘ ነው። ከዚህ ከሀገር ውስጥ የምርመራ አደረጃጀት ባሻገር በርካታ የአውሮፓ፣ የኤሽያ እንዲሁም የአፍሪካ ሀገራት ምርመራውን ለማገዝ የተለያዩ መልእክቶችን እያስተላለፉ እንደሚገኙም ኮሚሽነሩ በመግለጫቸው አንስተዋል። ከአሜሪካ ኤፍቢአይ የመጡ በተለይ በፎረንሲክ ምርመራ ከፍተኛ ልምድ ያላቸው ኤክስፐርቶችንም አካተናል። ዛሬ ይህን ያካተትንበት ምክንያት አንደኛ እኛ ጋር በዚህ በተለይ በፎረንሲክ አካባቢ ከቴክኖሎጂ ጋር ተያይዞ ሰፊ ክፍተት ስላለብን ምርመራው ብቃት ያለው ምርመራ ነው ማካሄድ እየፈለግን ያለ ነው። በተለይ ምርመራውን በተመለከተ ትልቅ አቅም ያላቸው ሀገሮች ምን እንርዳ ብለው ጥያቄ ሲያቀርቡ ነው የቆዩት እና ያው አሜሪካኖቹ ያው የተሻለም አቅም ስላላቸው መጀመሪያ እነሱ መጥተው ዛሬ እንግዲህ ወደ ስራ ከእኛ የምርመራ ቡድን ጋር ወደ ስራ ገብተዋል ማለት ነው። በተለይም ደግሞ በበርካታ የማህበራዊ ድረገጾች ምን ይሁን መገናኛ ብዙሃን በዚህ ድርጊት ውስጥ የፖሊስ አባላትም ተሳትፈዋል የሚለው ጉዳይ ተነስቷል። እውነትም የፖሊስ አባላት በድርጊቱ ተሳትፈዋል ወይንስ አልተሳተፉም የሚለውን የማጣራቱ ጉዳይ በዋነኝነት ይታያል የሚለውንም ኮሚሽነር ጀነራሉ በመግለጫቸው አንስተዋል። አንደኛው ዓላማ ድርጊቱ የፈጸመው ወይም ደግሞ ያቀነባበረው ማን ነው የሚለውን ነገር፣ ሁለተኛ ድርጊቱ ማን ነው ኢላማ ያደረገው፣ ሶስተኛ ፖሊስ በድርጊቱ ውስጥ በዚህ ድርጊት ውስጥ ፖሊስም አለበት የሚል ነገር ነው ያለው። 3000 የሚጠጉ ፈቃደኞች ባካተተ መልኩ ነበረ ቅንጅቱ ተደርጎ የተሄደበት እና ይሄ ሁሉ ሆኖ ሳለ ለምን ችግሩ ተፈጠረ የሚለው የእኛ ትልቁ ጥያቄ፣ የእኛም ትልቁ ጥያቄ ነው፣ የህዝቡም ትልቁ ጥያቄ ነው። ሁለተኛው ድርጊቱ የተፈጸመው መድረክ ከመድረኩ ብዙም ባራቀ አካባቢ ነው። ሶስተኛ መድረኩ በመድረኩና በህዝብ መካከል የነበረው ዲስታንስ ከዚህ በፊት በተለመደ ሁኔታ አልነበረም። በጣም የተጠጋጋ የፈርስት ሪንግ ብለን የምንጠራው ቦታ ብዙ ጊዜ ክፍት ነበር። ምንተው እንደዚህ አይነት የተለያዩ የራሱ የሆኑ እንትኖች አሉት። ስለዚህ እነዚህ በኔግሊጀንስ ነው ወይም ደግሞ በየዋህነት ነው ወይስ ሆን ተብሎ ነው የሚለውን ነገር መጣራት ስላለበት ነው። ህብረተሰቡ ከዚህ የምርመራ ጎን በመቆም ለፖሊስ የሚያያቸውን የሚጠራጠራቸውንም አሁንም ተጨማሪ መረጃዎችን ለፖሊስ እንዲያቀብልም ኮሚሽነር ጀነራሉ ጥሪ አስተላልፈዋል። የደቡብ ኢትዮጵያ ህዝቦች ዲሞክራሲያዊ ንቅናቄ ደኢህዴን ሊቀመንበር የነበሩት አቶ ሽፈራው ሽጉጤ በፈቃዳቸው ከኃላፊነታቸው ተነሱ። ለተጨማሪው ተመስገን ሽፈራው። የደቡብ ኢትዮጵያ ህዝቦች ዲሞክራሲያዊ ንቅናቄ ደኢህዴን ሊቀመንበር የነበሩት አቶ ሽፈራው ሽጉጤ ከድርጅቱ ሊቀመንበርነት በገዛ ፈቃዳቸው ለመልቀቅ ያቀረቡትን ጥያቄ የደኢህዴን ማዕከላዊ ኮሚቴ አባላት ተቀብለውታል። አቶ ሽፈራው ከድርጅቱ ሊቀመንበርነት ለመልቀቅ በቅርቡ በክልሉ የተነሱ ከተና ብጥብጦች መነሻ እንደሆናቸው ተናግረዋል። ከዚህ ውጭም ህዝቡ አዲስና ለውጥ መፍጠር የሚችል አመራር ይምጣልን የሚል ተደጋጋሚ ጥያቄ እያነሳ በመሆኑ የህዝቡን ጥያቄ በማክበር ብሎም አሁን በሀገሪቱ ላይ የመጣ ያለው ለውጥ አካል ለመሆን
የወሰዱት እርምጃ መሆኑን ለጋዜጠኞች በሰጡት መግለጫ አስታውቀዋል። ለውጡን በጣም ደግፋለሁ። በፌደራል በተለያዩ ሁኔታዎች አሁንም ለውጡን መደገፍ እፈልጋለሁ። ነገር ግን አዲስ ለውጥ ሚመራ አመራር ወደፊት ማምጣት ያስፈልጋል። ይሄ ያመራራችንም ያባላችንም በተለይ ወጣቱ የብረሰብ ክፍል ፍላጎት ነው። ይሄን ፍላጎት ማክበር ያስፈልጋል። ይሄ ለማክበር ሲባልም አዲስ አመራር መምረጥ አለበት ድርጅቱ በያምናለው። በክልሉ በተወሰኑ አካባቢዎች ተደረሰው ግጭቶች በጣም መጥፎ የሚያሳዝኑ ግጭቶች ተከስተዋል። ይሄ ዋናው አሁን ይሄን ጉዳይ እንዲያቋም እንዲወስድ ያነሳሳኝ ጉዳይ ነው። አሁን ያለውን የለውጥ ድባብ ለማገዝ በክልሉ የተለያዩ ደረጃዎች ላይ በመስራት ለለውጥ የበኩሌን ሰርቻለሁ ያሉት አቶ ሽፈራው የፖለቲካ ትግሉን በማዕከላዊ ኮሚቴ አመራር ደረጃ እስከ ድርጅቱ ኮንፈረንስ ድረስ እንደሚቀጥሉም ተናግሯል። ግጥ መፍትሄ የሚያስፈልገው አመራር በመቀየር ብቻ ሳይሆን አጠቃላይ በክልሉ ያሉ ሌሎች ጥያቄዎችንም በአግባቡ ፈትሾ ማይነኩ ናቸው በማለት ሳይሆን በአግባቡ ፈትሾ በጊዜያቸው መልስ ሰጥቶ ተንሳፎ የሚኖሩ ነገሮችንም በአግባቡ መልሶ መሄድ ያስፈልጋል። ለዚህም እንዲሆን አዲስ አመራር፣ አዲስ ኃይል፣ አዲስ ጉልበት ያስፈልጋል የሚል እምነት ስላለኝ ከሊቀመንበርነትና ከስራ አስፈጻሚነት ተነስቼ በማዕከላዊ ኮሚቴ ደረጃ ለመታገል በመወሰን ለማዕከላዊ ኮሚቴው አቅርቤያለሁ። ማዕከላዊ ኮሚቴው እንዳያችሁት ከጧት ጀምሮ ክርክር ካደረገ በኋላ ሪዚግኔሽን የራስ ውሳኔ ስለሆነ ይሄን ተቀብሎኛል። በክልሉ የተፈጠሩ ግጭቶችን በማስቆምና ክልሉን ወደ ቀድሞ ሰላሙን ለመመለስ ድርጅታቸው ደህደን ቀጣይነት ያላቸውና ለውጥ ሊያመጡ የሚችሉ ስራዎችን እንደሚሰራ ዛሬ ከደህደን ሊቀመንበርነታቸው የተነሱት አቶ ሽፈራው ሽጉጤ ገልጿል። በተያያዘ ዜና የደህደን ማዕከላዊ ኮሚቴ ባካሄደው አስቸኳይ ስብሰባ አቶ ሽፈራው ሽጉጤ ከሊቀመንበርነታቸው በገዛ ፈቃዳቸው ስልጣን መልቀቃቸውን ተከትሎ ወይዘሮ ሙፈሪያት ካሚልን የደህደን ሊቀመንበር አድርጎ መረጠ። ወይዘሮ ሙፈሪያት ካሚል የኢህአዴግና የደህደን ስራ አስፈጻሚ አባል ሲሆኑ የኢፌዴሪ የህዝብ ተወካዮች ምክር ቤት አፈ ጉባኤም ናቸው። በአሁኑ ወቅት በሀገራችን እየታየ ያለውን ለውጥና የህብረተሰቡን ፍላጎትና የፍትህ አገልግሎት ለመስጠት የሚያስችሉ ህጎችና አሰራሮችን በጥናትና ምርምር ተደግፈው ህብረተሰቡን ባሳተፈ መንገድ እንዲወጡና እንዲሻሻሉ ይደረጋል ሲሉ የፌዴራል ፍትህና ህግ ምርምርና ስልጠና ኢንስቲትዩት አንፊ አስታውቋል። ወይንሸት ደጀኔ። የፍትህ ብሔር ህግ በ1952 ዓ.ም ግንቦት ወር የታወጀ ሲሆን ስራ ላይ የዋለው ግን በመስከረም ወር በ1953 ዓ.ም ነበር። ይህ የፍትህ ብሔር ህግ ለ57 ዓመታት በስራ ላይ የዋለ ህግ ነው። በመሆኑም አንዳንድ የህጉ ድንጋጌዎች ጊዜ ያለፈባቸው አሁን ካለው ህገ መንግስት እንዲሁም ፖሊሲዎች ጋር የማይጣጣሙ በመሆናቸው እነዚህንና ሌሎች ክፍተቶችን ለመቅረፍ በፍትህ ብሔር ህግ አራት መጽሐፎች ላይ ማለትም የሰዎች ህግ፣ የውርስ፣ የንብረትና የውል የፍትህ ብሔር ህጎች ላይ የፌደራል የፍትህና የህግ ምርምርና ስልጠና ኢንስቲትዩት አውደ ጥናት አድርጓል። በጥናቱ ላይም ከተለያዩ ባለድርሻ አካላት ጋር ውይይት ተደርጎባቸዋል። የፍትህ ህግ ምርምርና ስልጠና ኢንስቲትዩት ዋና ዳይሬክተር አምባሳደር ደግፌ ቡላ ከዚህ ቀደም የወጡ ህጎችና አሰራሮች ዲሞክራሲን ከማስፈን የዜጎች ሰብአዊ መብትን ከማስጠበቅ አንጻር ያሉባቸው ግድፈቶች ተፈትሸው በአዲስ አስተሳሰብ ተቃኝተው ሊሻሻሉ ይገባልን ብለዋል። ለህገ መንግስቱና ለሙያቸው ራሳቸውን ሰጥቶ የሚሰው የፍትህ አካላት ባለሙያዎች እንዳሉ ሁሉ የራሳቸውን ጥቅም በማስቀደም ፍትህን የሚያዛቡና አላፊነት በጎደለው ስነ ምግባር ስራቸውን የሚያከናውኑ አካላት ችግሮቻቸውን ፈትሾ የማስተካከያ እርምጃ እንዲወሰድ ተቋማችን የሚጠበቅበትን ድጋፍ ያደርጋል። በፍትህ ስርዓቱ ላይ የሚታዩ የሙስና፣ የብልሹ አሰራር፣ የፍትህ መጓደል፣ የሰብአዊ መብቶች ጥሰትና አድሏዊ አሰራሮች የፍትህ ስርዓታችንን ተአማኒነት ጥያቄ ውስጥ ያስገባ በመሆኑ ልዩ ትኩረት ተሰጥቶ ሊስተካከል የሚገባ ጉዳይ ነው። አውደ ጥናቱን ያቀረቡት የተቋሙ ምክትል ዳይሬክተርና ሚኒስትር ዴኤታ አቶ ምትኩ ማዳ የፍትህ ብሔር ህግ መሻሻሉ የዜጎችን ሰብአዊ መብት ከማስጠበቅም ባለፈ ለኢኮኖሚ እድገት ጠቀሜታ አለውም ብሏል። ከተለያዩ አካባቢዎች ወደ ሀገራችን በኢንቨስትመንት በንግድ የመምጣት ፍላጎት ያላቸው በርካታ አሉ። እየመጡም ነው፣ ሲመጡም ነበር። ስለዚህ አንዱ ለንግድም ለኢንቨስትመንትም ወደ ኢትዮጵያ ሲመጣ የሚታየው የሀገሪቱ ህግ ምንድን ነው የሚመስለው? ምን ያህል አሁን ዓለም
ላይ ካለው ኔታ ጋር ይጣጣማል አብሮ ይሄዳል የሚለው ይታያል። ስለዚህ ከዚህ አንፃር ይሄ ኢኮኖሚያዊ ለውጥ ስላለ ይሄንን የፍታብሔር ህጉን ቆም ብሎ አይቶ ማሻሻልና ለህብረተሰቡ ተገቢውን አገልግሎት የሚሰጥ ህግ ማድረግ ያስፈልጋል። በፍታብሔር ህግ አራት መጽሐፎች ላይ የቀረበው ወደጥናት የማህበረሰቡን ችግር የሚፈታ ነው ሲሉ ያውደጥናት ተሳታፊዎች ገልጿል። ብዙ ማሻሻዎች ሲደረጉ የነበሩት ያን አሁን የሚከሰቱትን የተለያዩ አዲስ የሆኑ ግጭቶች በዚህ ዱሮ ባልተሸፈኑ ህግ ውስጥ የነበሩ ግጭቶች በቀላሉ ፈታሉ ማለት ነው። አፕዴት በሆነ ህግ ሲሰራ ማለት ነው። የማሻሻያ ረቂቁ ለጠቅላይ አቃቢ ህግ ቀርቦ ማሻሻያው ላይ ውሳኔ ይሰጥበታል ተብሏል።